የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁም ጋር ይሁን። ቅዱሳን ይሄ ቪዲዮ በአለም ዙሪያ ሆናችሁ የሚደርሳችሁ ወንድማችሁ ነብዩ ዩኤልኝ ከትሩ ላይት ቲቪ ቻናል ከእውነተኛው ብርሃን ቤተክርስቲያን። ቀጥሎ በመተመለከቱት ቪዲዮ ቤተክርስቲያን ከእግዚአብሔር በተቀበለችው ተልእኮ መሰረት ታላቁን ተልእኮ ከማሳካት አንጻር በዚህ ክረምት ከ50 ለሚበልጡ ቤተሰቦች የብርድ ልብስ ጦታ ያደረግንበትን ቪዲዮ ይመለከታሉ። ከዛም በኋላ ተመልሼ መጣለሁ። ጅግወዳለች ተመስገን ኢየሱስዬ። ምን አይነት ፍቅር ነው አይቼ ማላውቀው። እግዚአብሔር ለኔ በልጁ የገለጠው ባስደናቂው ፍቅር የማረካት ነፍሴን። እጅግ ወዳለች ተመስገን ኢየሱሴ። ፍቅር ነክቶኛል መናርካ ደግሞ በምን አቅጣጫ እንደምንተጋገዝ ለመነጋገር ለማውራት ነው ዛሬ የተሰበሰብነው። ይሄንን እንድናደርግ ያደረገን ከእግዚአብሔር ከአምላካችን ሰዎችን ሁሉ እንድንወድና እንድናከብር የተሰጠን ትእዛዝ ነው። በእግዚአብሔር ቃል በኩል የተቀበለው ትእዛዝ ነው እና ፈጣሪ ይወዳቸዋል። የምታልፉበትን መንገድ ሰው ላያይ ይችላል። የምትከፍሉትን ዋጋ ባዶነታችሁን ምንም እንደሌላችሁ ሰው ላይረዳችሁ ይችላል። ከሰው ከመረዳት ውጪ የሆነ ችግር ውስጥ ልትሆኑ ትችላላችሁ። እኛ እንደ ሰዎች አቅማችንን ያቅማችንን ያክል ነው የምናደርገው። እግዚአብሔር ግን የሁሉ ፈጣሪ ስለሆነ የኔም የእናንተም ፈጣሪ ስለሆነ የምታልፉበትን መንገድ ያያል። እኔ ማረጋግጥላችሁ ነገር ቢኖር እኔም የምጸልይላችሁ እግዚአብሔር በነገር ሁሉ እንዲረዳችሁ በነገር ሁሉ እንዲያግዛችሁ። እንደው ሰው የማያይ ችግራችሁን ሰው የማይረዳ ችግራችሁን ከምታልፉበትን መንገድ እግዚአብሔር ከዚህ ነገር እንዲያወጣችሁ፣ ስራ ለምትፈልጉ ስራ እንዲሰጣችሁ፣ እንደው እግዚአብሔር እንዲረዳችሁ በምትፈልጉበት አቅጣጫ የታመማችሁትን እንዲፈውስ። እኔ ማረገው ነገር የምችለው ከዚህ ባሻገር እንደ እግዚአብሔር አገልጋይ እጸልይላችኋለሁ። እግዚአብሔር እንዲረዳችሁ ማድረግ የሚገባኝን ነገር አደርጋለሁ እና ወዳችኋለሁ። እግዚአብሔር ይባርካችሁ። ከምንም በላይ ደግሞ ጥያቄ ነው። ምን አልሽኝ? ነይ እስቲ። እጇን እያወጣች እንትን እያለችን ስለሆነ ምንድን ነው? ምን ሆነሽ? እሺ እሺ፣ አመስግኝ። በጣም ደስተኛ ነኝ። ለምን? ማን ነው ስምሽ? መዲና እባላለሁ። ከቀበሌ ቅዳሜ ለታ እኔ ከዚህ በፊት የነበርኩ ድርጅት ውስጥ ነው። ባለቤት የሞተብኝ ድርጅት ገባውና ተድርጅት ቤት አከራይቶን ጠሪ የሚባል ሰፈር አከራይቶን አስገባችኝ። ስራ ፈለጋ ሄድኩና ቅዳሜ ለታ አንድ ነገር ሳይቀራብኝ ተወስዶብኛል። ፍራሽም ልጆች የሚያበላበትም ልብስም እንዳለ ወሰዱብኝ። አጋጣሚ ትላንት ቀበሌ ሄድኩና ልጆችን ካርቶን ላይ ያስተኛው ብዬ ስናገረ በቃ እዛን ስተፈልፈል። በደስተኛ ነው ያደርኩት። ለምን ፍራሽም የለሽ? ምንም የለኝም። ምን አንድ ነገር የለኝም። ግን ዛሬ ልጆችን ከብርድ እንት ልጅ አለሽ? ሶስት ልጅ አለኝ። ሶስት ልጅ? አዎ። ምንም የለኝም ማለት ከአላህ ውጭ ምንም የለኝም። አላህ ይጨምር። አይዞሽ፣ ፈጣሪ መልካም ነገር ያደርጋል። እሺ፣ እኛም ደግሞ እንጸልይልሻለን። ያቋረጥሽውን ስራ ትጀምሪያለሽ። ስንት ልጅ አለሽ? ሶስት ነው። ሶስት ልጅ? ይሄ ወንድ ነው ሴት?
ሴት ነች? ስንት ጊዜዋ ነው? ይሄ 2 ዓመት ናት። አንድ 11 ዓመት ልጅ አለኝ። ይሄ አንድ 5 ዓመት ነው ይዤ የመጣሁት። ሴትያ ቤት ናት። ስለዚህ አሁን ቆመሽ ልታመሰግኝ ነው? አዎ፣ በጣም ደስተኛ ነኝ። ይሄው ሰሞኑ በዚህ ፎጣ ነው ሶስታችን ተቀልለን። በዚህ ፎጣ ብቻ ካርቶን ላይ ያስተኛው ነበረ ልጆቼ። ግን ዛሬ ተመስገን ይኸው ልጆች የምለብሱ ነገር አሉ። አይዞሽ አይዞሽ። እሺ፣ በእኛ ዛሬ አመት በዓል ነው። አዎ፣ ዛሬ አረፋ ነው አይደል? ግን እኔ ቤት ምንም አልነበረም። ምን ልጆች ልለብሳት ምንድን ነው ማድረግ ለልጆች ብዬ ከተዋት ምረ እንዲህ ቁጭ ብልኝ አላህ የኔ የለመንኩ ነኝ። አይዞሽ። እሺ፣ የምናደርገውን የሚቻለውን ነገር በሙሉ እኛ እናደርጋለን። እሺ፣ ብርድ ልብስ ብቻ አሁን ካርቶን ላይ ነው የምተኘው? ከልጆችሽ ጋር ካርቶን ላይ ነው የምተኛ? ፖሊሶችም መጥቶ አይቶ ነበሩ። ከቀበሌ የሆነ ነገር ስጠኝ ስትል ከትላንት ልብስም ምንም የለም ተባለኝ። ከቀበሌ ሂጂና ነገ ብርድ ልብስ ይሰጥሻል ተብሎ። አይዞሽ፣ የሚቻለውን ነገር እናደርጋለን። እሺ እሺ፣ አላህ ይጨምርልክ እንዳሰብክ አላህ ይምላላችሁ ሐሳባ። በዚህ አጋጣሚ ይህንን ነገር በሚዲያ የሚመለከቱ ሰዎች አሉና እኛ ብቻ አይደለንም የምንረዳው፣ ማለት ይቅርታ፣ እኛ ብቻ አይደለንም የምናደርገው። አንዳንድ ሰዎች አሉ ማለት ለማን ላድርግ፣ ለማን ፍቅሬ ልግለጥ? ምክንያቱም ሰዋታችን ቅድም ስትናገር እንደነበረ ካርቶን ላይ ነው የምተኛው፣ 3 ልጆች አሉኝ፣ እንደዚህ አይነት ሁኔታ ውስጥ ነው ያለሁት። ስለዚህ ቆሜ ላመሰግን ነው የቆምኩት። ለልመና አይደለም የቆመችው፣ ባይዘው ለማመስገን ነው የቆመችው። ግን በዚህ ሁሉ ሁኔታ ውስጥ ግን እያለፈች ነው ያለችው እና ድንገት ስኳር በሽታ አለብኝ፣ መድኃኒት እየጠቀምኩ። አይዞሽ፣ ለእሱ ደግሞ እንጸልያለን፣ እግዚአብሔር ደግሞ ይፈውስ ይሻል። ስለዚህ ይህን ነገር በሚዲያ የምትመለከቱ ወዳጆቻችን የእሷን ስምና ስልክ ቁጥሯን ወይም ደግሞ ሂሳብ ቁጥሯን እንዲሰጥ እናደርጋለን። እሷን ማግኘት የምትፈልጉ ራሷን በእኛ በኩል ቢሆንም እሷን እንድታገኟት እናደርጋለን። አይዞሽ። እሺ፣ ተባረክ። እግዚአብሔር የተመሰገነ ይሁን። ይሄ በጣም ወንድማችን እንደተናገረው በጣም ጥቂት የሆነ ነገር ነው። ሰውን አይረዳም፣ እግዚአብሔር ብቻ ነው ሰዎችን የሚረዳው። ስለዚህ እግዚአብሔር ይህንን ጥቂቱን ነገር ነው የመጀመሪያ ነው። ይህንን ያደረግንበት ምክንያት ምንድን ነው? ምንድን ነው ሊደረግ የታሰብበት ምክንያት? መነሻ ምክንያቱ ሲባል ወንድማችን እንዳለው ሃይማኖትን መስበክ አይደለም፣ የሃይማኖት ጉዳይ አይደለም። ሰው በመሆኑ ብቻ ሊታሰብ ይገባዋል። ፍቅር ነው ዋና ማነሳሹ፣ ፍቅር ነው። እግዚአብሔር በባህሪው ራሱ ፍቅር ነው። ሰዎችን ሁሉ ይወዳል። እግዚአብሔር ፍቅር ነው። እግዚአብሔር እንደወደዳችሁ እኛም እንወዳችኋለን ለማለት ፈልገው ነው ይህንን ያዘጋጁት። ይሄ መጀመሪያችን ነው እና ነገም ደግሞ እግዚአብሔር ቢፈቅድና ብንኖር ይቀጥላል። እግዚአብሔር የተመሰገነ ይሁን። እኛ ለእናንተ ያለን ፍቅር ለመግለጥ ነው ይህንን ያደረግነው። ይሄ ደግሞ በጣም ጥቂት ነገር ነው፣ በጣም ትንሽ ነገር ነው። ከዛ በላይ ደግሞ እግዚአብሔር ይወዳችኋል። ከማንም በላይ የሚያስብላችሁ እግዚአብሔር ነው። ከማንም በላይ ስለሚያስብላችሁ መድኃኔዓለም ክርስቶስ ኢየሱስን ለኃጢአታችን አሳልፎ የሰጠን አሳልፎ የሰጠን ስለሚወደን ነው። ከኃጢአት ነፃ ሊያደርገን ስለሚወደን ነው። ስለዚህ የእግዚአብሔር ፍቅር ለመግለጥ ነው ይህንን ያደረግ ነው። እግዚአብሔር እንዲረዳን እንጸልያለን። እናንተም ጸልዩ፣ እግዚአብሔር ይሰማቸዋል። ክብር ለኢየሱስ ይሁን። እሺ። ስለዚህ ምን እናድርግ? ቀጥታ ወደ እንትናችን እንገባለን። እዛ ጋር አትረበሹ። እሺ፣ እዛ ጋር የሚጮው ምናምን ነገር እንዳትረበሹ። እኛ ፈልገን አይደለም የጣል ነው፣ ራሱን የወደቀው ያደረግነው ምንም ነገር የለም። አይታችኋል። እና የጮኸ ያለው ደግሞ በውስጡ ያለው መንፈስ ነው።
አጋንንት ስለዚህ ተውት እንዳትረበሹ እናንተ እግዚአብሔር ይባርካችሁ ፍቃደኞች ይሆናችሁ መጨረሻ ላይ ድንገት ታምም ያለውኝ ለታመምኩት ነገር ጸልይልኝ የምትሉ ሰዎች በፈቃደኝነት መጨረሻ ላይ እኔ ጸልይላችኋለሁ እሺ ሌላ ምንም አይደለም እኔ ፈልጋለሁ እንድጸልይልኝ ለምትሉ ሰዎች እኔ እግዚአብሔር እንዲፈውሳችሁ እጸልያለሁ እሺ አሁን ቀጥታ ወደ እንትሩን ገባለን አርፍዳችሁ የመጣችሁ ሰዎች ስማችሁን ድንገት ስጠራ ያልነበራችሁ አይ ቲንክ ከወረዳው ብንጀምር ጥሩ ነው ከወረዳ ከመጡ ሰዎች ደግሜ እየጠራው ስትመጡ እንትን እንላለን በቃ ሄዷል በቃ አይዞሽ ቁጭ በይ አስቀምጣት ውሃ ያለው ዘላለም በላይ አው አዛኝ ባትሆን ፍቅር ባትሆን አምላኬ ባትሆን ጌታዬ ባትሆን ባትሸከመኝ በፍቅር ባትይዘኝ ፈቅደ ባትምር ፍቅር ባትመልሰኝ በፍቅር ባትይዘኝ መክረ ባት ፍቅር ባይመልሰኝ ምን ይሆን ነበር ቆይ ማነስ ምሽ እኔ ንግስት ባልዳ እባላለሁ እሺ ለታመሰግኝ ነው አዎ እሺ ማመሰግነው ማለትም እናቴ የገዛችልኝ ብርድ ልብስ አልቆብኝ ነበር በህይወት የለችም በጣም ያሰብኩ ነበር ከልጆቼ ጋር ምን ደብሽ ተኛለሁ ማለትም አሁንም ለምኜ ነው ማሳድራቸው አምኛል ጎዳና ላይ ለጣጣት እየወጣየ ለምን ልጆቼን ማስተዳደር እና በጣም ነው ማመሰግነው ጌታ ይባርካችሁ በተሻላችሁ አቅም ደግሞ ወጣት ነኝ ስራ ይሁን ነገር ማርቼ እንደ ጓደኞቼ እንደ ኩዮቼ ወጥቼበት መገባበት ስራ ብትፈጥሩልኝ በእግዚአብሔር ስም ለምናችኋለሁ ስንት ልጆች አሉሽ? ለልጆች አሉኝ አንድ ደግሞ ወንድም አለኝ ታማሚ ወንድም። የት ነው የምትኖሩ? እዚህ ወረዳ 7 ነው የምኖረው። ወረዳ 7? አዎ እና 6 አመት ሆኖኛል በጣም የሰው ፊት ምርር ብሎኛል። ምን ነበር ከዚህ በፊት ምሰሪ? ምንም ሰሪ ትንሿ ልጄን ኮልደርኩ በኋላ ነው ጎዳና የወጣሁት። ምን ነበር ስሰሪ ነበር ከዚህ በፊት? እዚህ በፊት ማለትም አገር እያለ መስተንግዶ ነበር የምሰራው መስተንግዶ እናቴ ነኝ ለየረዳው ነበር ኖሮ እናቴ ደሞ ጸበል መጣሁና እዚህ እናቴ ሞተች ከዛ በኋላ ትንሿ ልጄን ሰውልድ ጎዳና ወጣሁ ስለዚህ መስተንግዶ ብታገኝ ትሰራለሽ ይሆነ በቃ አሁን ሰርቼ ውዬ መገባበት ስራ ካገኘው በጣም ነው ደስ የሚለኝ እኔ አይዞሽ አሁን ስምሽን ስላለ እኛም ስራን ፈልጋለን እና የሆነ ነገር አንቺ ግን በርቺ እሺ ገና ወጣት ነሽ ካንቺ በላይ ደሞ ልጆች አሉ እግዚአብሔርም ደሞ ይረዳሻል ትለወጫለሽ እሺ አይዞሽ በጸሎት አስቡኝ እሺ እንጸልይልሻለን እሺ ተባረክ አንድ ሰው ነሽ ማነው ስምሽ ስሜ መሳይ ጌታ እባላለሁ እሺ ለታመሰግኝ ነው መጣሽው እዚህ ጋር አዎ እግዚአብሔር ይስጥልኝ በጣም አመሰግናለሁ እንደገናም ደግሞ ያመኛል ልጆች አሉኝ በሰው ቤት ነው ልብስ እየተመላለስኩ ማጥበው የቤት ኪራይ አጥቼ የቤት ኪራይ መከፍሎ አጥቼ ረሳሁን በረንዳ ላይ ወድቄ ነው ያለሁት በተቻላችሁ ስንት አመት ነው ልጆችሽ? ልጅ 14 አመት እና 7 አመት ናቸው። ይማራሉ ትምህርት? አይ ይማራሉ። የት ነው አንቺ የምትኖሪያው? እኔ ጨፌ ነው የምኖር። ጨፌ? ኦኬ። እሺ ስምሽን አጽፈሻል? ስሚ አልተጻፈ። አጽፊ ስምሽን ስልክሽን አጽፊና ምን ረዳዳበት ነገር እንፈጥራለን እሺ? ምን ስለሚያምን ቢያንስ ተልብሳ ጠባው ጭተሻለ ስራም ሰራበት እንትም ብትሉልኝ ችግር የለም እኛም ጻሌ ፈቃደኛ ከሆንሽ እኔ አሁን ለታመሙ ሰዎች ጋር ተየሰጻሌ ፈቃደኛ የሆኑ ሰዎች እዚህ ጋር መተው ጻሌላቸዋለሁ ልጸልይልሽ ይችላል እሺ ተባረክ አንተ ማለት ሰላሜን አንተ ማለት አንተ ማለት ደስታዬን አንተ ማለት አንተ ማለት አንተ ማለት አንተ ማለት ይወጣነ
ካንተ ሌላ አያምረኝም ካንተ ሌላ አያምረኝም ካንተ ጆቻቾን ከፋርጉና አንተ ማለት ህይወቴነ አንተ ማለት ሰላሜነ አንተ ማለት ሳውራት ስለነበረ ትናንትና በነበረው ቤተክርስቲያን ለአቅመ ደካሞች ባደረገችው ብርድ ልብስ በሰጠነበት ጊዜ ከወሰዱ ሰዎች መካከል አንደኛው እህታችን ነች ሙስሊመታችን ነች ትናንትና በዓላቸው ነበረ እና በባላቸው ቀን ነበር ወደዚህ መጣችው ምትመጣል መሰለኝም ነበር ዛሬ ተናንተና ብቅ በይ ከቻልሽ ውድ ብያት ዛሬ መጣለች እስቲ ስሟን ታስተዋውቀን ስምሽ ማን ነው መጀመሪያ እንዴት አደራችሁ እስካን እዚያ በቃ እኔ ሙስሊም ነኝ በስሜ እንጂ ሙስሊምና እየተከተልኩ አይደለም ለምን እኔ ከዚህ በፊት የነበርኩ አሰላ ነኝ እዛ ሞኘ እኔ ቸርችን ይሄዳሉ በስሙሩም ይሰማሉ ግን እስከዛሬ አላመንኩበት ውስጤ ታምኖበት ግን ማለት ሲሜን አልቀየርኩም ለሰው ተናግሬ ይሄን ነገር አልተናገርኩም ግን እኔ ቸርች ይሄዳሉ እዚህ አዲስ አበባን ተመጣ ጫሬ ተገባው ራሱ ሁሌ ቸርች ይሄዳሉ እሁድም ይሄዳሉ ሮብም ይሄዳሉ እሁድ ተሳትም ይሄዳሉ እኔ ያከራዩበት ሴትያ እሷም ጴንጤ ናች የሽት ይባላለች አገልጋይ ናት እሷ ይሄዳሉ ለምን ስምሽ አትቀይርም ለምን ትሄጃ እኔ እንጃ ሂጂ ሂጂ ይለኛል ለዛ እኮ ነው የምሄደው ይላታል ስለዚህ ትሄጃለሽ እንጂ እስከዛሬ አልወሰንሽም እጅሽን አንስተሽ ጌታ ሆይ አንተን እቀበላለሁ ብለሽ ደህንነት ተምረሽ የዋጥም ከተናን አልወሰንሽም ገና አልወሰንኩም ሞሰር ትፈልጋለሽ አዎ ዛሬ ትቀበያለሽ አዎ ፍቃደኛ አክ ቀሽ መጀመሪያ ስምሽን ንገሪኝ እኔ ስሜ መዲና አባል ዛሬ ባይዘው ስምሽን ሌላ አውጥተን ነው ስም አውጥተን ልጅ ነው ሽም ትጂ አዚ መዲና ይቀየራል በነገራችን ላይ ስሜ ተቀይሯል ለምን ተላንት በህልም ያየሁት ነገር አለ ምን አየሽ በህልም የኔ እናት ናት ትልቅ ሰው ናት መታልና በቃ ጭንቅላቴን እንዲያረገችኝ ምን ሆንሽ ስትለኝ ዛሬ መድኃኒቴን ሳልዋጥኩ ነው የተኛሁት ያ ጨንቀኛል አልኳት በቃ በእግዚአብሔር ስም ታሁን በኋላ ሳትዋጭ ምንም አትንም አትጨነቅም በሩ ተከፍቶልሻል አለች ሁሉ ነገር ይከፍትልኝ ይሄ ተነሳውና ውሃ ወራ ዘይት አላለች እኔ ምንም ያኔ ምን ማለትም አላውቅም ግን አልተማርኩም ይሄ ውሃ ወራ ዘይት ስላለ ጠጭና እግዚአብሔር ይመልኩሻል ጌታ ሆይ በያለችኛ ከዛሬ ጀምረሽ ስሚሽ መዲና አይደለም ማርታ ነው አለች አሽ እስካበረ ዘላለም ጌታ ነው ብዬ አሚን ብዬ ተቀበልኳት በቃ ጧት ተነስቼ ለልጆቼ ሁለተኛ መዲና ብላችሁ እንዳጠሩኝ አልኳት ለምን ስል እኔ ስሜ ማርታ ነኝ ስለ እሰይ ማየ ለኔም ቀይርልኝ አለኝ ልጅ ማን ነው ልጆች ይስም ስንት ልጅ አለሽ 3 ነው ማን ማን ናቸው መሐመድ ዱንያ ምስራቅ ምስራቅ ወጥሮ ነው ወጀምራ ናትሳ እሺ እግዚአብሔር የተመሰገነ ይሁን ትናንትና ከዚህ ቤት ምን ይዘሽ ሄድሽ ከዛ እንዴ ነበር አዳር ከሌላው ለሊት በተለየ የእውነት እኔ የቤት እንደሚጀምር ራስ ግራ ይገባል በጣም ደስተኛ ነኝ እግዚአብሔር ይመስገን ለምን እኔ በዚህ ዮሜን እንዴት እንደምጨንቅ እኔ እንጃ እኔ
ቢታይም ሱካር በሽታ አለብኝ መድኃኒት ነው የሚያወጣ ሰው ቤት ላይ ዞሬ ነው እንጀራ ጋግሬ ነው ልጆቼን ማሳደር ተሰረቁኝ በኋላ ያለኝ ቃ ሁሉ ነገር ተሰርቆብኝ ሌባ ገብቶ ምንም አልቀረኝም ያን ቀራሱ ምን እንዳልኩ ስማት አይ ጌታ ሆይ እኔ ነኝ ወላዋ የውኝ አላመንኩምበት መስጊድ አለችኩም ይሄዳለሁ ቸርክ ቸርች ይሄዳለሁ ሁኔታዬን ስላልተናገርኩም ይሄን ፈተና ሰጣኝ ይሄ ፈተና ለበጎ አድርግልኝ ብዬ የእውነት ሱቅ ላይ ዞሬ ካርቶን ሰብስቤ ልጆች ካርቶን ላይ ያስተኛው ነበረ ሳምንት ሙሉ አንድ ፎጣ ብቻ ነበረች ያን ፎጣ ነው ለሊት ለሊት ልጆችን ጥቅልል አድርጌ ቁጭ ብዬ ነው ማድረው ግን ምስጋና ለኢየሱስ ይሁን ትላንት ልጆቼ በደስታ ነው ያደሩት እኔም በደስታ ፊታችን ራሱ ዛሬ ይለያል ለምን ሁለት ብርድ ልብስና ፍራሽ ይዘን ሄዳን ሁለት ብርድ ልብስና ፍራሽ ተሰጠሽ በጣም ደስተኛ ነኝ አሁን ምስጋና ለኢየሱስ እስከ ዘላለም ጌታ ነው አምናለሁ አመንኩበት እስከ ዘላለም ከልጆቼም ካየውቴ አሜን ሃሌሉያ ጌታ የተባረከ ለጌታ እስቲ አጨብጭቡ ወዳጆቼ ሆይ ይሄንን የመሰለ ድል አለ የት ይገኛል ኢየሱስ ጌታ ነው ተናንትና ትንሽ እየተጫወተን ነበር ከሷ ጋር እንደዚህ ቆመን ያወራን እና ሌባ እንዴት እንደሰረቃት ቤቷ ባዶ እንደሆነ ካርቶን ላይ ልጆቿ እንደሚተኙ ትናንት ልጆቿን ይዛ መጣ ነበር ያያዩዋቸው ነበር ዛሬ መጣዋል መሰለኝና ጌታ ረዳን ትናንት በቃ ማለት ደስ ይላል ሰው ፍራሽ ላይ እንዲተኛ ብርድ ልብስ እንዲለብስ ማድረከች ሰዎችን እንደዚህ ደስተኛ እንዲሆኑ እሷና ልጆቿ ደስተኛ እንዲሆኑ ላንድ ቀን ማድረግ ይሄ በጣም ትልቅ እድል ነው ከምንም በላይ ደግሞ ወደ ዘላለም ህይወት እንድትገባ ማድረግ ኢየሱስ ጌታ ነው ይሄ በጣም ትልቅ እድል ነው ስለዚህ አሁን ማርታ እጆቿን ከፍ አድርጋ ከኔ ጋር አንድ ጸሎት ትጸልያለች ከዛ የእግዚአብሔር ልጅ ትሆናለች እንጸልይላታለን እዚህ ደንነት ማራለች የውሃ ጥምቀት ትወስዳለች አገልጋይ ትሆናለች ታሪክ ይለወጣል ሃሌሉያ እኔም ጸልየው ጸሎት ከኔ ጋር አይነ እጆችሽን ከፍ አርጊና አይነሽን ጨፍነሽ ትጸልያለሽ ጉባኤውም ደግሞ ከዛ በኋላ አብረን እንጸልይላታለን ከኔ ጋር እንደዚህ በይ ጌታ ሆይ አመሰግናለሁ ዛሬ ልጅህን ኢየሱስን እንደግል አዳኜ አድርጌ እቀበላለሁ ጌታ ሆይ ስለ ኃጢአቴ በመስቀል ላይ ዋጋ ከፍለሃል ዛሬ ይሄንን ስራ እቀበላለሁ ልጅ አድርገኝ በሕይወት መዝገብ ላይ ስሜን ጻፍልኝ ስለተቀበልከኝ አመሰግናለሁ ኃጢአቴን እክዳለሁ ሰይጣንን እክዳለሁ ራሴንም እክዳለሁ ስለተቀበልከኝ አመሰግናለሁ በኢየሱስ ስም አሜን ሃሌሉያ አንድ ሰው በሰማይ ስሙ ተጻፈ የእግዚአብሔር ልጅ ሆነ ኢየሱስ ለዘላለም ጌታ ኢየሱስ ጌታ ነው እስቲ አሜን በሉ አሜን አጠገባችሁ ያለውን ሰው እንደዚህ በሉት ገና ብዙዎችን እንኖርሳለን በሉት ይልሽ ማርታ ከዚህ በኋላ እግዚአብሔር ልጆችሽን በደንብ ይባርካል አንቺን ይባርካል ስራ ትሰሪያለሽ እኛም ደግሞ አጠገብሽ እንሆናለን እሺ እዚህ ደንነት የሚያስተምሩሽን አስተማሪዎች አሁን መድብልሻለሁ በደንብ መጽሐፍ ቅዱስን እንዴት ማጥናት እንዳለብሽ በደንብ አድርገው ይነግሩሻል ጌታ ይመስገን መሐመድን ከዚህ ቀን ጀምሮ ሳሙኤል ብለናል አሜን
ሌላ ማን ያልሽ? አ? ሰነጅ እንዴ? አዎ። ሁለት ሴት ናቸው። ዱንያ ዱንያ እሷን ደሞ በቃ በኔ ሚስት ስም ቤቴሌም ብያታለሁ። ባይ ዘ ዌይ ቤቴሌም ማለት ዳቦ ቤት ማለት ነው። እሺ እንጀራ ቤት ነው የሚበላበት ቤት ማለት ነው። ሃሌሉያ። እና ትንቢታዊ ነው ራሱ ስሙ የሚሆን ክብር ለኢየሱስ ይሁን። ስለዚህ ልጆችሽን ከዚህ በኋላ ሳሙኤል ቤቴሌም እና ምስራቅ ይሁን ምስራቅ ይሁን ትግሬ ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርክሽ። እኔ መንፈስ ቅዱስ ስለተናገረኝ ለኔ ማለት ነው ለእናንተ አላቀም። እኔ መንፈስ ቅዱስ ስለተናገረኝ እኔ 1000 ብር ሰጥሻለሁ። እሺ አሁን ተባረክ። ከኔ ጋር 1000 ብር የሚሰጥ ነው የምፈልገው። እህ 200 ብር 300 ብር አልፈልግም። አበራ ምንድነው የምትለኝ መናተ? እሺ ተባረክ። በቃ እንደዚህ ይወል አንዳንዴ ስትሰጡ አስገድዳችሁ ስጡ እንዳበራ አልፈልግም ስለ ራራራ የለም የሚባል ነገር የለም። አያረ እንደዚህ ማለት ነው። ጌታ ይባርካችሁ። ጌታ ይባርከው እንደም እግዚአብሔር ይባርክ። አንቺ ጌታ ይባርክሽ። እኔ ባይዘው ስጡ አላልኩም። እሺ ራሳችሁ ነው እየሰጣችሁ። ተባረክ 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 ተባረክ። ኤርሚዬ ተባረክ። አዲ ብራዘር ተባረክ። እግዚአብሔር ይባርክ። ተባረክ። እግዚአብሔር ይባርክ። ጌታ ይባርኮት። ተባረኩ። እግዚአብሔር ይመስገን። እኔ 1000 ሰጣለሁ ብያለሁ። በዚህ አለች አይደል 1000 ብላለች እሷ 2000 ሌላ ቃል መጓት ይፈልለ ከሰዓት ለአሁን ለነነብና ለከዛ ለዛሬ ከሰዓት እኔ 1000 ብር ማምጣት ፈልጋለሁ ሚል ሰው ካለ ከኛ ጋር በረከቱ መግባት ይችላል። ሌላ ብር ወደዚህ ማምጣት የሚችሉ ሰዎች ካሉ ተቀበሏቸው አገልግሎቶች። እሺ ይሄ ፍቅራችንን መግለጫ ነው። እሺ ለሌላ ለምንም አይደለም። እሰይ እኔ ማር ማነው ስምሽ? እ? ሂዲዲያ አንደኛ ተባረኪ። ማነው አንተ ስም? እ? አቤል አንደኛ ተባረክ። እግዚአብሔር አምላክ ይባርካችሁ ይሄን ነገር ስላደረጋችሁ። እኔ 1000 ብር ከሰዓት ላይ ከቤዚዬ ጋር 1000 እንሰጣለን። ሰጣሽ ቤዚዬ አሁን ይጎላልሽ። ቤዛ ተጨምራለች ከሰዓት። ቤዚዬ እኔ አንቺን ነገር ራስሽን ትመይ ቁጣሪና ስንት ብር እንደሆነ ከዛ በኋላ እናስረክባታለን። እግዚአብሔር አምላክ ይባርክሽ። ማርታ ከዚህ በኋላ የጌታ ልጅ ሆናለች። ከልጆቿ ጋር ኢየሱስ አሸንፏል። ይሴ ነይ ሀሌታ ትባላለች። እሷ አስተማሪሽ ትሆናለች። ደህንነት ታስተምርሻለች፣ እንዴት መጽሐፍ ቅዱስ ማጥናት እንዳለብሽ። እሷም ደግሞ እዚሁ ነው እንዳንቺው ጌታን እዚህ የተቀበለችው የውሃ ጥምቀት የወሰደችው አገልጋይ የሆነችው እዚሁ ቤት። እሷ እንደዚሁ ነው እንዳንቺው እና እንደ እሷ ነው የምትሆኙ አንቺ ራስሽ። ከዛ ደግሞ ታስተምሪያለሽ፣ አስተማሪ ትሆኛለሽ። ተባረኪ። ደስ ብሎሻል? ደስ ብሎኛል። ጌታ ይባረክ። አብረሻ ግቢና ትመጫለች። አራት ሺህ እሺ። ከኔ ጋር ሲሆን 5475 ድፍን 6000 ቢሆን ደስ ይለኝ ነበር። 600 ምናምን ብር ጎሎኛል እና ያንቺ አለ በዚህ ስንት ነው ያንቺ ቢጎሎ? 6 አደረገው ያለሽ። ተባረኪ። አንደኛ ነሽ አንቺ። ተባረኪ። ለታችን ዛሬ 6000 ብር የበዓል ነው። ትናንትና አዎ ትናንትና ነው ያልኩት። እሺ ዛሬ አይደለም ትናንትና። የእሷ የትናንትና በዓል ነው። ከዚህ በኋላ ግን አይደለም። በቃ አይደለም ወሰናለች። ጌታ ይባረክ። አቤት እሰይ ማየ እግዚአብሔር ዘመኑ ተን ያለም ደሞ አንሶላና ብርድ ልብስ እኔ በኋላ አመጣላታለሁ ብለዋል። እሺ ማይ አልጋ ልብስ አንድ አንሶላ አንድ ትራስ ደሞ ነው ያመጣለው። እግዚአብሔር ያለምልምልን ይለምልሙ። እናቶቻችንን እግዚአብሔር ይባርክ። አሜን። እግዚአብሔር ረጅም እድሜ ያጥግባችሁ። ሃሌሉያ። ጌታ ይባረክ። በቃ ሰይጣን አይኑ ቀላ
ምን ሊያረግ ይችላል? ምንም የከሰረ ሰይጣን ነይ በዚህ ነይ ማርታ ነይ በዚህም ነይ ايه ካኔ ከዚህ ከሚወድሽ ህዝብ ትንሽ ፍቅራችንን እንግለጥ ብለን የሰጠኒ ስጦታ ነው። እዚህ ጋር አሉ እናታችን ከሰዓት ብርድ ልብስ አንሶላ ይዘው እንደሚመጡ ነግረውናል። እዛች ጋር ደግሞ መታያቸው እናታችን ትራስ አንሶላና አልጋ ልብስ ይዘው እንደሚመጡ በቃ ዛሬ ተኝተሽ ነው የምትዩ መታድሪው። ጌታ ይባረክ። እግዚአብሔር አንቺ ብቻ እነሱ ነው እንዴ? እሺ አንድ ላይ ያው ይሄ ደግሞ እዚ ላይ 5000 ምናምን ብር ነው። እሷ ጋር 5700 ነው። ኦኬ ከዛ ከሰዓት ላይ እኔ 1000 ብር አመጣለሁ። እሷ አንድ ላይ 6000 ብር ይሆናል። እሷ ደግሞ የቤተ ክርስቲያናችን ዲያቆን ነች፣ አስተጋገልጋ ነች። ይሄው እሷ ትሰጥሻለች። እሺ ስጦታ አርሰጣለሁ ብላ ነው። ይሄው ስጦታ ሰጣለች። ይሄ የቸርች ስጦታ ነው። ይሄ ለሷ ስጫት። ተባረኪ። እግዚአብሔር ይባርካችሁ። እስከ ቪዲዮ መጨረሻ ይሄንን እየተመለከታችሁ ያላችሁ ቅዱሳን እንግዲህ እንደተመለከታችሁት ቤተክርስቲያን በጀመረችው በዚህ በረራህ ያገልግሎት ከ50 ለሚበልጡ ሰዎች የብርድ ልብስ ስጦታን አድርጋለች። እግዚአብሔር በዚህ አቅጣጫ ረድቶናል። እግዚአብሔር የተመሰገነ ይሁን። እናንተም እንደኛ አዶችን ለማሰብ ልብ ያላችሁ ሰዎች ይህንን ስራ በዚህ ክረምት በተለይ ይሄ ክረምት ከመላቁ በፊት አብራችሁ መስራት የምትፈልጉ በቀጣይ ለ500 ቤተሰቦች በተለይ ደግሞ በጎዳና ላይ ለወደቁ ብርድ ልብስ ለብሰው እንዲተኙ አንድ ብርድ ልብስ ስጦታን ለማድረግ ፈልጋለሁ። 2, 4, 5, 10 እንደምትችሉት መጠን ይህንን የርኅራኄ አገልግሎት ለመደገፍ የምትፈልጉ ሁላችሁም ከ1000 ብር ጀምሮ ስጦታ ማድረግ ትችላላችሁ። ከስር በምታገኙት የቤተ ክርስቲያን አካውንት ነምበር ቀጥታ ገንዘባችሁን በማስገባት በምታገኙ ስልክ ቁጥር ሪሲታችሁን ደግሞ በመላክ አብራችሁን ይህንን አገልግሎት መደገፍ ትችላላችሁ። መጽሐፍ ቅዱስ በገላትያ መጽሐፍ ምዕራፍ 2 ቁጥር 10 ላይ ሐዋርያው ጳውሎስ ሲናገር ድሆችን እናስብ ዘንድ ለመኑን እኔም ደግሞ ይህንን ለማድረግ ተጋው ተብሎ እንደተጻፈ እኛ በዚህ የርኅራኄ አገልግሎት ስንተጋ እናንተም ደግሞ ከኛ ጋር በዚህ የርኅራኄ አገልግሎት ለመካፈል በጎዳና ላይ የወደቁ ምንም የሌላቸው የእኛን እርዳታ የሚሹ ሰዎችን በተለይ በዚህ ክረምት ሌላው ቢቀር አንድ ብርድ ልብስ ለብሰው እንዲተኙ ከማስቻል አንጻር የተቻላችሁን ጥረት እንድታደርጉ በጌታ ፍቅር ሁላችሁንም እጠይቃለሁ፣ አምናለሁ። ያለምንም ጉትጎታ ያለምንም ተጨማሪ ነገር ይህንን ቪዲዮ ተመልክታችሁ ለአንድ ቤተሰብ አንድ ብርድ ልብስ ለመግዛት ወይ ለሁለት ወይ ለሶስት ቤተሰብ በጎዳና ላይ ለወደቁ ምንም ለሌላቸው ሰዎች ለማሰብ እጆቻችሁ እንደምዘረጉ አምናለሁኝ። እግዚአብሔር አምላክ ይባርካችሁ። ወደ አካውንት ገንዘቡን ካስቀባችሁ በኋላ ሪሲቱን ቀጥሎ በመታገኙት ስልክ ቁጥር በቴሌግራም ልትልኩልን ትችላላችሁ። ከዛ በኋላ በቀጣይ ደቡ ቪዲዮዎች እየተሰሩ ያሉ ስራዎችን በቪዲዮ የምናቀርብላችሁ ይሆናል። እግዚአብሔር አምላክ ይባርካችሁ። ቤተክርስቲያን የተቀበለችውን ይህንን የርኅራኄ አገልግሎትና ራእይ እንደምትደግፉ አብረን እንደምንሰራ ደግሞ በዚህ ክረምት 500 ቤተሰቦችን ብርድ ልብስ ለብሰው እንዲተኙ እንደምናደርግ ተስፋ አደርጋለሁ። ጌታ ኢየሱስ ይባርካችሁ። ጸጋ ይብዛላችሁ። የጌታ ጸጋ ይብዛላችሁ። ውድ የዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሬን አቀርባለሁ። እግዚአብሔር ይባርካችሁ። ጸጋ ይብዛላችሁ።